የታላቁን የኢትዮጵያ ህዳሴ ግድብ ግንባታንና የውሃ ሞላል ሂደትን በተመለከተ ለአመታት ሲካሄድ የነበረው የሶስትዮሽ ውይይት ውጤት አልባ መሆኑ ሲነገር ቆይቷል። በዚህም ከግድቡ ጋር በተያያዘ በኢትዮጵያና በግብጽ መካከል ያለው አለመግባባት እየጎላ መጥቷል። ትላንት የኢትዮጵያ፣ ሱዳንና ግብጽ የውጭ ጉዳይ ሚኒስትሮች የልዑክ ቡድናቸውን ይዘው አሜሪካ ከደረሱ በኋላ በጠረጴዛ ዙሪያ ውይይት አድርገው የጋራ መግለጫ አውጥተዋል። በውይይቱ ላይ ከሶስቱ ሀገራት የውጭ ጉዳይ ሚኒስትሮች ባሻገር የአሜሪካ የገንዘብ ሚኒስትርና የዓለም ባንክ ፕሬዝዳንት ተሳታፊ ነበሩ። የሶስቱ ሀገራት ሚኒስትሮች በግድቡ አሞላልና ኦፕሬሽን ላይ የሁሉንም ፍላጎት በሚያረካ መልኩ በትብብርና በተቀናጀ ለመስራት ጽኑ አቋማቸውን ገልጸዋል ይላል ትላንት ምሽት በዋሽንግተን የወጣውን መግለጫ ዋቢ ያደረገው የቢቢሲ ዘገባ። የውጭ ጉዳይ ሚኒስትሮቹ በየውሃ ሚኒስትሮች ደረጃ የሚደረግ አራት መንግስታዊ የቴክኒክ ስብሰባዎችን ለማካሄድ የተስማሙ ሲሆን የዓለም ባንክና አሜሪካ ድጋፍ እንዲሰጡና በውይይቶቹ በታዛቢነት እንዲሳተፉ ከስምምነት ላይ መድረሳቸውን መግለጫው ያትታል። በተጨማሪ ሚኒስትሮቹ ጥር 6 2012 ዓ.ም ድረስ ከስምምነት ለመድረስ እንደሚሰሩና ህዳር 29 እና ጥር 4 ዳግም በዋሽንግተን ለመገናኘት እንዲሁም ሂደቱን ለመገምገም ቀጠሮ ይዘዋል። እስከ ጥር 6 2012 ዓ.ም ስምምነት ላይ የማይደረስ ከሆነ በ2008 ተፈርሞ የነበረው የጋራ አቋም መግለጫ አንቀጽ 10 ተግባራዊ እንዲሆን ሚኒስትሮቹ ተስማምተዋል። የ2008ቱ የጋራ አቋም መግለጫ አንቀጽ 10 የሚለውን ስንመለከት ስምምነቱ የተፈረመው በሱዳን ካርቱም ሲሆን የመርሆ መግለጫ አንቀጽ 10 ሶስቱ ሀገራት በአተረጓጎም ወይንም አተገባበር ወቅት ሊፈጠሩ የሚችሉ አለመግባባቶችን በመልካም መንፈስ ላይ ተመስርተው በውይይት ወይንም በድርድር ይፈታሉ። ሶስቱ አካላት አለመግባባቶችን በውይይትና በድርድር መፍታት ቢሳናቸው አደራዳሪ ሊጠይቁ ወይንም ጉዳዩ ለየሀገራቱ መሪዎች አሊያም ለርዕሳነ ብሔሮቻቸው ሊያሳውቁ ይችላሉ ይላል። በወቅቱ የውሃ ሚኒስትሩ ዶክተር ስለሺ በቀለ የሶስቱ ሀገራት የቴክኒክ ኮሚቴዎች ውይይት እንዲያደርጉ ከመግባባት መደረሱ እንዳስደሰታቸው በትዊተር ገጻቸው ላይ ገልጸዋል። ታዲያ ዋሽንግተነኛው ውይይት ወይንስ ድርድር? በትናንት ውይይት አሜሪካና የዓለም ባንክ ተሳትፎ ማድረግና በቀጣይ ውይይቶች ላይም በድጋፍ ሰጪነትና በታዛቢነት በሚኖራቸው ተሳትፎ ላይ ብዙ ጥያቄዎች የሚያነሱ አልጠፉም። የኢትዮጵያ መንግስት በተደጋጋሚ ኢትዮጵያ ወደ ዋሽንግተን የምታቀናው ለውይይት እንጂ ለድርድር እንዳልሆነ ገልጿል። የውጭ ጉዳይ ሚኒስትር ቃል አቀባይ አቶ ነቢያት ጌታቸው የአሜሪካ ግምጃ ቤት ሚኒስትር ስቲቭ ማቺን ባደረጉት ግብዣ የሶስቱ ሀገራት የውጭ ጉዳይ ሚኒስትሮች ወደ ዋሽንግተን ማቅናታቸውን ጠቁመው አሜሪካ ይህን ጥሪ ያቀረበችው የኢትዮጵያ፣ ሱዳንና ግብጽ ወዳጅ ሀገር ስለሆነች እንጂ ልዕለ ሀያሏ ሀገር የአደራዳሪ ሚና እንደሌላት ተናግረዋል። ይህ በእንዲህ እንዳለ አንዳንድ የመካከለኛው ምስራቅና የግብጽ መገናኛ ብዙሃን የሶስቱ ሀገራት የውጭ ጉዳይ ሚኒስትሮች በዋሽንግተን የከተሙት ለድርድር እንደሆነ በዘገባዎቻቸው ላይ አመላክተዋል። በእንግሊዝኛ የሚታተመው ኢጅፕት ቱዴይ እንዲሁም የተባበሩት አረብ ኤሚሬቶች ጋዜጣ የሆነው ገልፍ ኒውስ ወደ ድርድር የሚወስደው ውይይት በአሜሪካ ግምጃ ቤት ሚኒስትር ቢሮ ይካሄዳል ሲሉ ዘግበው ነበር። የኢትዮጵያ፣ የግብጽና የሱዳን የውሃ ጉዳይ ሚኒስትሮች መስከረም 23ና 24 በህዳሴ ግድብ የውሃ ሞላልና አለቃቀቅ ላይ የተደረገውን የሶስትዮሽ ምክክር ተከትሎ ግብጽ ዓለም አቀፍ አደራዳሪዎች ጣልቃ እንዲገቡ ጥሪ ማቅረቧ ይታወሳል። በፕሬዝዳንቷ አብዱልፈታህ አልሲሲ በኩል ኢትዮጵያ በበኩሏ የሶስትዮሽ ወገን ጣልቃ ገብነት በሶስቱ ሀገራት መካከል የተደረሱ አበረታች ስምምነቶችን የሚያፈርስ ከመሆኑ በተጨማሪ ሶስቱ ሀገራት እንደ አውሮፓውያኑ በመጋቢት 2017 የፈረሟቸውን የመግለጫ ስምምነቶችም ይጥሳል በማለት የሶስተኛ ወገን ጣልቃ ገብነት እንደማትቀበል መግለጿ የሚታወቅ ነው። ፕሬዚዳንት ዶናልድ ትራምፕ በታላቁ ህዳሴ ግድብ ዙሪያ በዋሽንግተን የተካሄደው ውይይት ውጤታማ እንደሆነ በትዊተር ገጻቸው ላይ አስፍረዋል። ያም ሆነ ይህም ሆነ ያ የግብጽና አሜሪካ የቀደመ ንግግርን ለማጠቃላይነት እናንሳ። ትናንት ከተካሄደው መርሃ ግብር ቀደም ብሎ የግብጽ የውጭ ጉዳይ ሚኒስትር ሳሚ ሽኩሪ ከፕሬዝዳንት ትራምፕ ከፍተኛ አማካሪ ጃሬድ ኩሽነር ጋር ውይይት ማድረጋቸውን የግብጽ የውጭ ጉዳይ ሚኒስትር ቢሮ አስታውቋል። በውይይታቸው ወቅት ሳሚ ሹክሪ አሜሪካና ግብጽ ለበርካታ ዓመታት የዘለቀውን ወዳጅነት አውስተዋል። የውጭ ጉዳይ ሚኒስትሩ ግብጽ ባለፉት 5 ዓመታት የሶስቱንም አገራት ፍላጎት ከሚያረካ ስምምነት ላይ ለመድረስ ጥረት ስታደርግ መቆየቷንና በኢትዮጵያ በኩል ምላሽ ማግኘት ባለመቻሉ ምክንያት ውጤት አልባ እንደሆነ ተናግረዋል። ከዚህ በተጨማሪም ሳሚ ሽኩሪና ጃሬድ ኩሽነር የመካከለኛው ምስራቅንና የፊልስጤም ጉዳይን በማንሳት ቀጠናዊ ጉዳዮች ላይ መነጋገራቸውን የግብጽ የውጭ ጉዳይ ሚኒስትር ድረገጽ አስነብቧል።